ሰላም ጤና ይስጥልኝ ውድ ቤተሰቦች፣ የቻናሌ ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ በአንድ ቪዲዮ መጥቻለሁኝ። እዚህ ጋር እንደምታዩት ኪችን ውስጥ ነው ያለሁትኝ። እንደዚሁም በጾም ወቅት ላይ እንደመሆናችን መጠን ባለፈውም አይታችሁታል ብዬ አስባለሁ፣ የጾም ኬክ ሰርቼ ነበረ። ዛሬ ደግሞ ዳቦ መስራት አስቤያለሁኝ። በጣም ቆንጆ የሆነ የጾም ዳቦ ማለት ነው፣ ያለ ቂቤ፣ ያለ ወተት፣ የተለያዩ እነሱ ነፃ የሆኑ ነገሮችን በመጠቀም ማለት ነው። እዚህ ጋር እንደምታዩት ዱቄት አዘጋጅቻለሁኝ። እዚህ ጋር ይሄ የሀፋፍ ሆልከን ወይንም ምንድን ነው የሚባለው የአጃ ወተት ነው፣ የአጃ ወተት ነው። እሱን እንደምታዩት እዚህ ጋር ከአጃ የተሰራ ማለት ነው። ምንም አይነት የወተት ምርት ሳይሆን ከጥራጥሬ የተሰራ ማለት ነው። እዚህ ጋር እንደዚሁም ዘይት አዘጋጅቻለሁኝ። እንደዚሁም ስኳር፣ እንደዚሁም ደግሞ ደረቅ እርሾ አዘጋጅቻለሁኝ። አሁን እነሱን በማዋሃድ ነው የምጀምረው። በመጀመሪያ እርሾ ከፍ እስኪልልኝ ድረስ ሌሎቹን ጨምሬ እንትንላለሁ። ኩፍ እስኪልልኝ ድረስ እጠብቃለሁ ማለት ነው። በመጀመሪያም ቤተሰቦቼ ትንሽ ውሃ አደርግበታለሁኝ። ሞቅ ያለ ውሃ ነው። እንደዚሁም ደረቅ እርሾውን ጨምራለሁ። አሁን ለጊዜው ትንሽ ስኳር አደርግበታለሁኝ ኩፍ እንዲልልኝ ያህል ድረስ። ትንሽ አዋህደዋለሁኝ እንዲቀላቀል ያህል። ከዛም ከድኜ ለተወሰነ ደቂቃ ለአንድ ለአምስት ደቂቃ ያህል ከድኜ አስቀምጠዋለሁኝ። ምክንያቱም እንደ አየሩ ሁኔታ ነው። አየሩ ሞቃት ከሆነ ቶሎም ከዛም ቀድሞ ኩፍ ሊል ይችላል። እንደዚህ ግጥም አድርጌ ትንሽ እጠብቀዋለሁኝ። ከዛ ኩፍ ካለልኝ በኋላ ወደ ማብኳቱ ሄዳለሁ ማለት ነው። እሱም እንደዚሁ ማብኳት ይቻላል፣ ግን ትንሽ ኩፍ ማለቱ ፍጥነት ይኖረዋል። በኋላ ላይ ቶሎ ኩፍ ብሎልን ወደ ስራ ለመግባት ፍጥነት ይኖረዋል። ትንሽ ራሱ መጀመሪያ እርሾ ትንሽ ከፍ ካለልን ማለት ነው። እስኪ አሁን እናየዋለን ኩፍ ብሎ እንደሆነ። ዋው እንዳያችሁት የሚገርም ነው። 2 ደቂቃ እንኳን አልቆየም ኩፍ ሲል ማለት ነው። አሁን ወደ ማብካቱ ሄዳለሁኝ። እዚህ ጋር በመጀመሪያ ያዘጋጀሁትን የአጃ ሚልክ ወይም የኦት ሚልክ ማለት ነው፣ እሱን እጨምራለሁ። እንደዚሁም ስኳሬን እጨምራለሁ። እንዲሁም ዘይቱን እጨምራለሁ። ትንሽ ዘይቱ እና ስኳሩ ወተቱ እንዲዋሃድ ትንሽ አማስለዋለሁ። ያው ዘይትና ውሃ እንኳን አይዋሃድም፣ ግን ያው ስኳሩ በተለይ መሟሟት አለበት። አሁን ዱቄቱን ስጨምር ዱቄቱ ላይ ሄዶ ልጥፍ እንዳይል ትንሽ ብናሟሟ ጥሩ ነው። ከዛም አሁን ዱቄቴን ጨምራለሁ። ወተቱ መጠኑ ሊያንስ ይችላል፣ ውሃም መጨመር እችላለሁኝ። እንደዚሁም ደግሞ አለኝ ወተቱ፣ እሱንም መጨመር እችላለሁኝ። አሁን አቦካዋለሁ። ይሄ የአጃ ወተት የሚገርማችሁ ስኳርም የለውም። ይሄ ቢዮ ማለት ኦርጋኒክ ማለት ነው። ይሄ በጀርመንኛ ቢዮ ማለት ኦርጋኒክ ወይንም እንትን የሆነ ማለት ነው። ምንም ነገር ያልተደባለቀበት ኦሪጂናሉ እንደማለት ነው። እዚህ ጋር ደግሞ እንደምታዩት ኦነ ሱካ ይላል፣ ማለት ስኳር የሌለው ነው። በጣም ቆንጆ ነው። እንደዚሁም ሲጠጣ ራሱ የሚገርማችሁ እንዴት እንደሚጣፍጥ ልነግራችሁ አልችልም። እና በጾም ወቅት ይሄንን እኔ እጠጣለሁኝ። ኖርማል ጊዜም እየገዛሁኝ እጠጣዋለሁ። በጣም በጣም ነው የሚጣፍጠው። ላለመደው ሰው ትንሽ እንትን ሊል ይችላል፣ ወተትም መጠጣት ለለመደ ግን ይሄ ልክ የኦት እንደምትበሉት አይነት ነው። በቃ ራሱ ኦትም ስለሆነ በጣም ነው የሚጣፍጠው። ስኳር የለውም ግን የሚጣፍጥ ነው። ይገርማል በጣም ተፈጥሮ እንትኑ ማለት ነው። አሁን እጄን ታጥቤ ነው የመጣሁትኝ። ስማ ወልደ መንፈስ ቅዱስ
ያው ዳቦ ማብካት እንኳን ለኢትዮጵያውያን ማስተማር አይቻልም። እንዳያችሁት ጓደኞቼ አሁን ቆንጆ ተዋህዷል። የሚገርም ነው በጣም ባንድ ጊዜ እንዴት ቆንጆ ውህድ እንደሆነ እንደምታዩት ነው። ምንም አይነት እንቁላል የለውም፣ ቂቤ የለውም። ግን እንደምታዩት ቆንጆ ውህድ ሆኗል። አሁን ይሄንን እንደዚህ እንዳለ እጄ ላይ ራሱ እንደምታዩት ትንሽ ነው እንጂ ብዙም የተጣበቀ የለውም። ይሄ ለበኋላ አሁን ኩፍ ሲልልኝ ኖርማል በደንብ ኩፍ ሲል ቆንጆ እንትን እንደሚሆን ገምታለሁኝ። አሁን ይሄንን እንደዚህ እንዳለ ከድነዋለሁኝ ማለት ነው። በክዳኑ በራሱ እንደዚህ ከድኜ ትንሽ ኩፍ እስኪልልኝ ድረስ ደብል ከበፊቱ ከነበረበት ደብል እስኪሆን እጠብቀዋለሁኝ። አንድ 30 ደቂቃም ሊሆን ይችላል፣ አንድ ሰዓትም ሊሆን ይችላል። ከዛ ተመልሰን እንገናኛለን።
እንዳያችሁት እኔ ራሴ በጣም ሰርፕራይዝ ነው የሆንኩትኝ። እንዴት ቆንጆ ዳቦ እንደወጣው የምታዩት ነው። እኔ በጣም ገርሞኛል እውነት ለመናገር። እኔ ብዙ ጊዜ እንደምታውቁት እንቁላል ጨምርበታለሁ፣ ቂቤ ጨምርበታለሁ ከዚህ በፊት ስሰራ ማለት ነውና፣ አሁን እንደምታዩት ምንም አይነት የወተት ፕሮዳክት ሳይኖረው እንዴት ቆንጆ ዳቦ እንደሆነ ያደረኩትኝ። እንዳያችሁት የኦት ሚልክ ወይንም የአጃ ወተት እንዲሁም ዘይት ነው ተጨማሪ ነገር ያደረኩት። በተረፈ ግን ሌላው በሙሉ ኖርማል ነገር ነው የተጠቀምኩትና በጣም ቆንጆ ዳቦ ነው የሆነው። እንደወደዳችሁት ተስፋ አደርጋለሁ። በጣም ሶፍት፣ በጣም የሚጣፍጥ ልዩ ዳቦ ነው የሆነው። እንግዲህ ሁላችሁም እንድትሞክሩት ጋብዛችኋለሁኝ። በጾም ወቅትም ያለ ጾምም እንደዚሁም እንዳውም እንደዚህ አይነት ቅባት ነገሮችንም መቀነስ ካለብን በእንደዚህ አይነት መልክ ደግሞ መስራት እንችላለን። ሁሌ ቂቤው እንቁላሉን ለመቀነስ ያህል ማለት ነው። በሌላ ቪዲዮ ድጋሚ እንገናኛለን። መልካም የጾም ወራት ይሁንላችሁ እያልኩኝ በዚሁ ሰናበታችኋለሁኝ። መልካም ጊዜ።